ሰላም ውድ ተመልካቾቼ እንደምን አላችሁ? ጌትሽ ነኝ ከእንግሊሽ አማሪክ 3323። ዛሬ ደግሞ እንግሊዝኛ ንግግሮችን እንለማመዳለን ወይም ፕራክቲካል ኮንቨርሴሽን እናደርጋለን ማለት ነው። ስለዚህ ዛሬ የሚጠበቅባችሁ ለማውራት፣ ለመናገር፣ ለመለማመድ ዝግጁ መሆን ብቻ ነው። ጠቃሚ የሆኑ አነጋገሮችን፣ አጠያየቆችን ዛሬ በተለይ ጥያቄ መጠየቆችን እንዴት እንጠይቃለን የሚለውን ከአማርኛ ትርጉማቸው ጋር አስቀምጫለሁ ማለት ነው። እንኳን ወደዚህ በሰላም መጣችሁ። በቀጥታ ወደ ንግግሮቹ እንገባለን ማለት ነው። ኦኬ የመጀመሪያው what is the most enjoyable holiday? አንዳንዴ እንግዲህ ቃለ መጠይቅ ስንጠየቅ ወይም ደግሞ አንዳንድ ቦታዎች ላይ ኢንተርቪው ስንደረግ እንደዚህ እንጠየቃለን ማለት ነው። ስለዚህ ትርጉማቸውን ማወቅ በጣም አስፈላጊ ነው። what is the most enjoyable holiday? በጣም የሚያስደስት በዓል ምንድነው ማለት ነው። the most ከሁሉም የበለጠ ማለት ነው። what is the most enjoyable holiday ማለት በጣም የሚያስደስት በዓል ምንድነው ማለት ከሁሉም በዓላት በላይ ያው በጣም የሚያስደስት የሚለው አንደኛውን ነው። እንግዲህ አንደኛ አስደሳች የሆነውን በዓል ነው የሚጠይቀው ማለት ነው። the most ካል ሱፐርላቲቭ ዲግሪ ነው። ኦኬ ሁለተኛ what annoys you on public transport? what annoys you on public transport? what annoys you on public transport ይላል። የህዝብ ትራንስፖርት ማለት ነው። ይቅርታ የህዝብ ግንኙነት አልኩት። ፐብሊክ ትራንስፖርት የህዝብ ትራንስፖርት ማለት ነው። የህዝብ ትራንስፖርት ውስጥ የሚያበሳጭህ ነገር ምንድነው? ኦኬ የህዝብ ትራንስፖርት ማለት ብዙ ሰው ሆናችሁ ስትሳፈሩ ያ ፐብሊክ ትራንስፖርት ይባላል ወይም ደግሞ ማስ ትራንስፖርት ይባላል። በብዙሃን ትራንስፖርት ማለት ነው። ብዙ ሰው አንድ ላይ ሲሆን የሚያበሳጭህ ነገር ምንድነው እዛ ጋር ይላል። የህዝብ ትራንስፖርት ውስጥ የሚያበሳጭህ ነገር ምንድነው ማለት ነው። ኦኬ ወይም ደግሞ ደስ የማያሰኝ ነገር ምንድነው ለማለት ነው። ሶ ይሄንንም what annoys you on public transport የሚለውንም ትርጉሙንም አነባበቡንም ተለማመዱት። ወደሚቀጥለው እንሄዳለን። how often do you visit your family? how often do you visit your family? ምን ያህል ጊዜ ውስጥ ቤተሰብህን ትጎበኛለህ ማለት ነው። ኦኬ በምን ያህል ጊዜ ውስጥ ነው ቤተሰብህን የምትጎበኘው ለማለት ነው። ኦኬ በሳምንት ነው፣ በወር ነው፣ በአመት ነው ወይስ በየቀኑ ነው ቤተሰብህን የምትጎበኘው ማለት ነው። ኦኬ how often የምትለዋን መጠቀም ሞክሩ። ዋናው ነገር እነኚህ የቃል አጠያየቆችን ለአጠያየቅ ለመጠየቅ የምንጠቀምባቸው እንደ how often እነዚህ አይነቱን ማወቅ ያስፈልጋል ማለት ነው። ስለዚህ እነሱ ላይ እንድታተኩሩ ነው መጠይቃችሁ ማለት ነው። ወደሚቀጥለው እንሄዳለን። can you think of something that annoys you? ይላል። can you think of something that annoys you? የሚያበሳጭ ነገር ምን እንደሆነ ታስታውሳለህ? can you think of ያው ታስታውሳለህ ነው ወይም ደግሞ ትነግረናለህ ነው። can you think of something that annoys you ይላል እዚህ ጋር ማለት ነው። ኦኬ annoys ማለት ያው annoy ማድረግ ማበሳጨት ነው። ኦኬ ይሄንን እንድታውቁ ነው ዋናው ነገር። እዚህ ጋር አጠያየቁን ስታዩት can you ተብሎ ነው የሚጀምረው። ካንን አይታችሁ ስለሆነ can you think of ነው የሚለው። ካንን እንግዲህ ለጥያቄ እንጠቀማለን ማለት ነው። ኦኬ ጥያቄ በሞዳል ቨርቦች በነካን በነኩድ መጠየቅ እንችላለን ማለት ነው። ይሄንንም እንድታውቁ ፈልጋለሁ ማለት ነው። can you think of? do you think of? will you think of?
should you think of ምናምን እያል may you እያልንም what how often when why where ከሚለው በተጨማሪ በእነዚህ do you think of ምናምን ብለን እንጠይቃለን። ኦኬ ከነዚህ በተጨማሪ እንደዚህ እንጠይቃለን ማለት ነው። ስለዚህ ጥያቄ ለመጠየቅ አሁን እዚህ ጋር ካንን የተጠቀምነው ካን ምንድነው ሞዳል ቨርብ ነው። ኦኬ ስለዚህ እንደዚህ ያስተማርኩት ሌሰን አለ በምንድነው ጥያቄ የምንጠይቀው የሚለውን እንዴት በሞዳል ቨርብ እንጠይቃለን፣ እንዴት በደብሊው ኤች ኩዌስችን እንጠይቃለን፣ እንዴት ደግሞ በቨርብ ቢዎች እንጠይቃለን እና አር ዩ ቲንክ አር ዩ ዱ ዩ ዌር ዩ እነኚህ ደግሞ ኢዝ በመጠቀም አር በመጠቀም ዌር ኢዝ አር ዌር እነኚህ ቨርብ ቢዎችን በመጠቀም እንዴት ጥያቄ እንጠይቃለን የሚለውን ሌሰን ያስተማርኩት አለ። እሱን ያልተማራችሁ በእርግጠኝነት መማር አለባችሁ ብዬ መክራችኋለሁ። ሊንኩ ዲስክሪፕሽን ቦክስ ውስጥ አለ ማለት ነው። ኦኬ ለያይቼ ነው በካና በኩድ በውድ በዊል በሹድ በመስት እንዴት በሃድ ቤተር እንዴት ጀምረን እንጠይቃለን የሚለውን እነኚህ ሞዳል ቨርቦች ናቸው። በእነሱ እንዴት እንጠይቃለን፣ በቨርብ ቢ ደግሞ እንዴት እንጠይቃለን የሚለውን ለብቻ ሌሰን አስተምሬያለሁ። ሊንኩ ዲስክሪፕሽን ቦክስ ውስጥ አለ ማለት ነው። ቀጥሎ ደግሞ do children or young people do things that annoy adults ይላል። do children or young people do things that annoy adults? do children or young people ያው ነው children እና young people do things that annoy adults ማለት ህፃናት አዋቂዎችን የሚያበሳጭ ነገር ያደርጋሉ፣ እነሱን የሚያበሳጭ ነገር ይሰራሉ ወይ ማለት ነው። do children do ነው አሁን እዚህ ጋር የተጠቀምነው። ኦኬ do children ስለዚህ በዱ ነው ማለት ነው የጠየቅነው እዚህ ጋር do children or young people do things that annoy adults? ህፃናት አዋቂዎችን የሚያበሳጭ ነገር ይሰራሉ ማለት ነው። ቀጥሎ what are the 5 most important decisions in a person's life? What are the 5 most important decisions in a person's life? በኑሮ ውስጥ 5 ወሳኝ ውሳኔዎች ምንድን ናቸው? ወይም ደግሞ ምንድን ናቸው? 5 ወሳኝ በጣም ጠቃሚ ውሳኔዎች ማለት ነው። ጠቃሚ ውሳኔዎች ምንድን ናቸው? ኢንተርቪው ስትደረጉ እንደዚህ ትጠይቃላችሁ ባይዘይ። ኦኬ ምን ያህል መልስ መመለስ እንደምትችሉ መረዳት እንደምትችሉ ለማወቅ እንደዚህ አይነት ጥያቄ ይጠይቋችኋል ማለት ነው። what are the 5 most important decisions in a person's life ይላሉ። በሰው ኑሮ ውስጥ ወይም በኑሮ ውስጥ 5 ወሳኝ ወይም ደግሞ ጠቃሚ ውሳኔዎች ምንድን ናቸው የሚለውን እስቲ ዘርዝር ትባላለህ ማለት ነው ወይም ትባላላችሁና ይሄ ደግሞ በዋት ነው የተጠየቀው። ዋት ያው ደብሊው ኤች ኩዌስችን ነው ማለት ነው። የሚቀጥለው who is or who was the greatest inventor of all time? who is or was ሁለቱንም ማለት እንችላለን። who is ማለት ማን ነው አሁን ነው። who was ደግሞ ማን ነበረ ነው። እኔ በሁለቱም ስላሽ አድርጌ ነው who is slash was the greatest inventor of all time። አንዳንዴም እንደዚህ ትጠየቃላችሁ ላንተ who is or who was the greatest inventor of all time? ምን ጊዜ በፈጠራ ምርጥ ሰው ማን ነው ተብላችሁ ትጠየቃላችሁ። ኢንቨንተር ማለት ፈጠራ ስራ ኢንቬንሽን ማለት ያው አዲስ ነገር መፍጠር ነው ማለት ነው። ስለዚህ አዲስ ነገር በመፍጠር የሚታወቀው ምን ጊዜ ምርጥ የምትለው ሰው ማን ነው ተብሎ ይጠየቃል ማለት ነው። who is was is ነው ማን ነው was ግን ማን ነበረ ነው። ኦኬ was ያለፈ past tense ነው። is ደግሞ present tense ነው ማለት ነው። አሁን ወደሚቀጥለው እንሄዳለን። እዚህ ጋር what አሁንም በደብሊው ኤች ነው በዋት ነው። what is the best or the worst? the best or the worst best worst piece of advice you ever received ይላል።
what is the best slash the worst piece of advice you ever received? በህይወት የተቀበልከው ምርጥ ወይም መጥፎ ምክር ምንድነው? በጣም ምርጡ በጣም መጥፎ ምክር ምንድነው? ወይም በጣም ምርጡ ወይም ደግሞ በጣም መጥፎ ንገረን ለማለት ነው። ኦኬ እንደዚህ አይነት ጥያቄዎችንም ትጠየቃላችሁ ኢንተርቪው ላይ። ስለዚህ ማወቅ በጣም አስፈላጊ ነው። what is the best or the worst piece of advice you ever received? ማለት በህይወትህ እስካሁን ባለው ከሰዎች የሰማው የተቀበልከው መጥፎ ወይም ደግሞ በጣም ጥሩ ወይም በጣም መጥፎ ምክር ንገረን ለማለት ነው። what is ከተባለ ምንድነው ነው። ኦኬ ስለዚህ ይሄኛው በዋት ነው የተጠየቀው። ዋት ደግሞ WH ናት ማለት ነው። ወደሚቀጥለው በዋት እንደገና what are some of the most serious environmental problems? አንዳንዴም ኢንተርቪው ስትጠየቁ እንደዚህ አይነት ጥያቄዎችን ጠይቃላችሁ ማለት ነው። what are some of the most serious environmental problems? what are some of the most serious environmental problems? አደገኛ የአካባቢ ችግሮች ውስጥ የተወሰኑት ምንድን ናቸው ይላሉ ማለት ነው። አደገኛ የአካባቢ ችግሮች ውስጥ የተወሰኑት ምንድን ናቸው? some of ስላለ የተወሰኑት ማለት ነው። serious ደግሞ አደገኛ ችግር ማለት ነው። serious environmental problems አደገኛ የአካባቢ ችግሮች ማለት ነው። እነኚህን ነገር ተለማመዱ ፕሊዝ፣ በጣም ጠቃሚ ናቸው። ወደሚቀጥለው እንሄዳለን። what are the causes of climate change? what are the causes of climate change? okay climate ያው አየር ጸባይ ነው። what are the causes ማለት መንስኤ ማለት ነው። what are the causes of climate change? የአየር ጸባይ ለውጥ መንስኤዎች ምንድናቸው ነው። what are the causes of climate change? change ያው ለውጥ ነው። የአየር ጸባይ ለውጥ መንስኤዎች ምንድናቸው ይላል ማለት ነው። የፈተናም ላይ ሊመጣ ይችላል እንደዚህ ጥያቄ። ለኢንተርቪውም ስትጠየቁ አንዳንዴ ምን ያህል ዕውቀታችሁ ወይም ደግሞ የእንግሊዝኛ መረዳታችሁ ምን ያህል እንደሆነ ለማወቅ እንደዚህ ጥያቄዎችን ይጠይቋቸዋል ማለት ነው። ኦኬ የግድ ጂኦግራፊ ወይም ደግሞ ሌላ ሳይንስ መሆን የለበትም። ኦኬ እነኚህ ማንንም ይጠየቃሉ እነኚህ ጥያቄዎች ማለት ነው። ወደሚቀጥለው እናልፋለን። can you give me an example of a natural disaster? can you give me an example of a natural disaster ይላል። ይሄ በካን ነው የተጀመረው በሞዳል ቨርብ ነው ማለት ነው። can you give me ወይም ደግሞ can you give an example of natural disaster? can you give an example of natural disaster ማለት የተፈጥሮ አደጋ ማለት ነው። ኦኬ ዲዛስተር ናቹራል ተፈጥሮ ነው፣ ዲዛስተር አደጋ ማለት ነው። ስለዚህ ኤ ናቹራል ዲዛስተር ስላለ ኤ ማለት አንድ ናት። ኦኬ እንደምታውቁት አንድ የተፈጥሮ አደጋ ምሳሌ ትሰጠኛለህ ማለት ነው። can you give an example of a natural disaster ማለት አንድ የተፈጥሮ አደጋ ምሳሌ ትሰጣለህ ማለት ነው። ወደሚቀጥለው ስናልፍ እንደዚህ ደግሞ መጠየቅ ይቻላል። if you had to leave your home quickly, if you had to leave your home quickly, if ማለት if you had to leave እችኛዋ LEAVE ሲሆን leave ማለት መልቀቅ ነው። ኦኬ if you have to leave, if you have ሳይሆን had, if you had to leave your home quickly ይላል። ቤትህን በችኮላ መልቀቅ ቢኖርብህ ወይም ደግሞ በፍጥነት ወዲያው መልቀቅ ቢኖርብህ ማለት ነው። if you had to, had past tense ናት። መልቀቅ ቢኖርብህ what would you take with you? what would you take with you? ኮማ ተደርጎ what would you take with you?
ኦኬ ወስደ የምትወጣው ነገር ምንድነው? ከራስ ጋር ይዘህ የምትወጣው ነገር ምንድነው ነው? በጣም አስፈላጊ የሆነ ነገር ከራሴ ጋር ይዤ ወጣለው ብለህ የምታስበው ነገር ምንድነው ይልሃል። ይሄም እንደዚህ መጠየቅ ይቻላል። ኦኬ እንደዚህ ከሆነ ምን ታደርጋለህ ተብሎ የሆነ ኮንዲሽን ሁኔታ ሰተን ከዛ በኋላ ምን ታደርጋለህ ማለት እንችላለን ማለት ነው። እንደዚህ ቀጥሎ how often do you watch television? how often do you watch television ማለት how often ያው ድግግሞሽ ነው የሚያሳየው ብያለሁ። ምን ያክል ቲቪ ትመለከታለህ ወይም ደግሞ ቲቪ ምን ያህል ትመለከታለህ ማለት ነው። ድግግሞሽ ነው። ኦኬ በየቀኑ ነው? በቀን ስንቴ ነው? ወይስ በሳምንት አንዴ ነው? ወይስ ዊኬንድ ቅዳሜና እሁድ ነው? ወይስ ምን ያህል ጊዜ ቴሌቪዥን ታያለህ ማለት ነው። ኦኬ how often do you watch television? ወደሚቀጥለው ደግሞ እናልፋለን። which ኦኬ እዚህ ጋም wh ናት which which ስለሆነች wh question ናት። which television program is popular in your country? which television program is popular in your country? በሀገርህ ታዋቂ የቲቪ ፕሮግራም ምንድነው? ሀገር ውስጥ ታዋቂ የቲቪ ፕሮግራም ምንድነው ማለት ነው። ወደሚቀጥለው እንሄዳለን። have you ever heard of fake news or fabricated news? fake news ማለት ወይም fabricated news የሚባል ነገር አለ። fake news የውሸት ወይም የፈጠራ ማለት fake news fabricated የፈጠራ ነው። fake news ደግሞ የውሸት ዜና ማለት ነው። have you ever heard of fake news? የፈጠራ ወይም የውሸት ዜና ሰምተህ ታውቃለህ ማለት ነው። have you ever heard of fake news or fabricated news? ይሄ ደግሞ በሃቭ ነው የጀመረው። have you ኦኬ በሃቭ ጥያቄ መጠየቅ እንችላለን ማለት ነው። በዚህ መልኩ በሃዝ በሃቭ በሃድ ይሄኛውም አለ በዛኛው ሌሰን ላይ ማለት ነው። ስለዚህ ሊንኩ ዲስክሪፕሽን ቦክስ ውስጥ ባለው ሌሰን ላይ በሃቭ እና በሃዝ በሃድም እንዴት እንጠይቃለን የሚለው አለ። እሱን ተማሩ። ቀጥሎ are people becoming telephone addicts? are people becoming telephone addicts? ሰዎች የስልክ ሱሰኛ እየሆኑ ናቸው ማለት ነው። ይሄ በአር ነው የሚጀምረው። ኦኬ are people becoming telephone addicts? the are ማለት በverb be ነው ማለት ነው የጀመረው። are is ምናምን where was verb be ናቸው ብያችኋለሁ። ስለዚህ በእነሱ ደግሞ ስንጀምር እንደዚህ ነው። are people becoming telephone addicts? or people becoming telephone addicts? becoming ing እየሆኑ አሁን እየቀጠለ ያለ መሆኑን ያሳየናል ማለት ነው። ሰዎች የስልክ ሱሰኛ እየሆኑ ናቸው ማለት ነው። የሚቀጥለው why are social networks so popular nowadays? why are social networks so popular nowadays? okay why ይሄ ምክንያት ነው የሚጠይቀው። ለምን wh ነው why ስለሆነ why wh question ነው ማለት ነው። why are social networks so important nowadays? የማህበረሰብ ትስስሮች እንደዚህ ተፈላጊ ለምን ሆኑ? so popular ያው ተወዳጅ ተፈላጊ ማለት ነው። ኦኬ ለምን ታዲያ እንደዛ ሆኑ ነው። social networks የማህበረሰብ ትስስሮች ማለት ነው። ኦኬ ቀጥሎ በዋት አለ what advice would you give
to people about social networks? What advice ያው ምክር ነው. What advice would you give to people about social networks? ስለ ማህበራዊ ትስስር ለሰዎች ምን ምክር ትለግሳለህ? ስለ ማህበራዊ ትስስር social networks ማህበራዊ ትስስሮች ለሰዎች ምን ምክር ትለግሳለህ? ስለምን? ስለ ማህበራዊ ሚዲያ ወይም ደግሞ ማህበራዊ ትስስሮች ማለት እንችላለን ማለት ነው social networks. ቀጥሎ do you think actors, singers, sportsmen etc earn too much money? ይላል. Do you think actors, singers, sportsmen etc earn too much money? ተዋናዮች፣ ዘፋኞች እና ስፖርተኞች ወዘተ ብዙ ብር ያገኛሉ ብለህ ታስባለህ? ይላል። ብዙ ገቢ ወይ ገንዘብ ያገኛሉ ብለህ ታስባለህ? ይላል። መኒ ያው ገንዘብ ነው፣ በእኛ ደግሞ ብር ነው ማለት ነው። ተዋናዮች፣ ዘፋኞች፣ ስፖርተኞች ወዘተ ብዙ ብር ያገኛሉ ብለህ ታስባለህ? ይሄ ሐሳብን ሲጠይቅ ነው። do you think ብሎ ማለት okay. Do people have better manners than before? Do people have better manners than before? ሰዎች ከባለፈው የተሻለ ባህሪ አላቸው? እንግዲህ ከበፊቱ ለማለት ነው than before። ከበፊት የተሻለ ባህሪ አላቸው ወይ አሁን ማለት ነው። okay. have አሁን ነው። do people have better manners than before? ሰዎች ከባለፈ የተሻለ ባህሪ አላቸው? manners ማለት ባህሪ ነው፣ ጸባይ ነው። okay. ስለዚህ በዱ do people have ብለን እንደዚህ እንጠይቃለን ማለት ነው። ሌላኛው if you won a lot of money እዚህ ጋር if you won የዊን past tense ነው፣ won ይሆናል። ካሸነፍክ if you won a lot of money ብዙ ገንዘብ ብታሸንፍ ማለት ነው። ሎተሪ if you won a lot of money ማለት ብዙ ገንዘብ። እኔ እዚህ ጋር ሎተሪ ብታሸንፍ ነው ያልኩት። if you won a lot of money ማለት ብዙ ገንዘብ ብታሸንፍ what would you do? ምን ታደርጋለህ ነው። okay. if you won a lot of money what would you do? እዚህ ጋር ብዙ ገንዘብ ብታሸንፍ፣ ብዙ ገንዘብ የሚያሸልም ነገር ሰርተ ብዙ ገንዘብ ብታሸንፍ ምን ታደርጋለህ ማለት ነው። ምናልባት በገንዘቡ ምን ታደርጋለህ ለማለት ነው። if you won a lot of money ብዙ ገንዘብ ብታሸንፍ፣ ሎተሪ አይደለም ጋይስ፣ ሎተሪ ብያለሁ በስተት ነው። ብዙ ገንዘብ ብታሸንፍ ምን ታደርጋለህ ነው። ከቀደም እንደዚህ ጥያቄ አይተናል። if you won a lot of money የሆነ ሁኔታን ይሰጣችሁና እንደዚህ ቢሆን ምን ታደርጋለህ ነው። ይሄ what would you do? ቀጥሎ what country would you prefer if you had a choice to move? What country would you prefer if you had a choice to move? የመሄድ እድል ወይም ምርጫ ብታገኝ የት ሀገር መሄድ ትመርጣለህ? prefer ማለት ምርጫ ነው። preference prefer. What country would you prefer if you had a choice to move? የመሄድ እድል ብታገኝ የት ሀገር መሄድ ትመርጣለህ ነው ይሄኛው። ስለዚህ እኛም የምንመርጣትን ሀገር ነው ማለት ነው የምንመልሰው። ፕሊዝ ተለማመዱላችኋለሁ። what country would you prefer if you had a choice to move? በመናገር ነው እንደዚህ ነገሮችን ምን ይዛቸው ማለት ነው። አእምሮአችን ይመዘግባቸዋል ደጋግመን ስንለማመድ ማለት ነው። ኦኬ ቀጥሎ what have been the most important new stories in the last year? What have been the most
important news stories in the last year? Okay, what have been? Here present perfect no have been. Okay, ባለፈው ዓመት ውስጥ ጠቃሚ ዜና ምን ነበር ነው? What have been the most important news stories in the last year? News story ማለት ያው new story ነው, news ነው s ማኖር አለበት። What have been the most important news story? News story ያው ዜና ነው። በጣም ጠቃሚ የነበረው ኒውስ ዜና ምን ነበር ባለፈው ዓመት ወይም ደግሞ አምና ማለት ነው። ቀጥሎ What country has the best cuisine? What country has the best cuisine? Cuisine ያው ምግብ ነው። ምርጥ ምግብ ያላት ሀገር ማነች? ምርጥ ምግብ ያላት ሀገር ማነች? What country has the best cuisine? Cuisine ምግብ ነው። እሺ በፉድ ቦታ cuisine ተጠቀሙ። ቀጥሎ Are men and women always treated equally? Are men and women always treated equally? Are የተጠቀምነው men and women always ደግሞ ሁሌም treated equally ሴትና ወንድ ሁሌም እኩል ይታያሉ ማለት ነው። treated equally። ቀጥሎ Do women often face discrimination at work? Do women often face discrimination at work? በተደጋጋሚ በስራ ቦታ በሴቶች ላይ መድሎ ይደርስባቸዋል ማለት ነው። work at work ማለት ስራ ቦታ ላይ ማለት ነው። discrimination መድሎ ነው። ይደርስባቸዋል ወይ በሴቶች ላይ ማለት ነው። Do women often face ይደርስባቸዋል ያጋጥማቸዋል ወይ ማለት ነው። ቀጥሎ እንደገና በኢፍ ነው። If you could change one thing in the world እንደዚህ ጥያቄ ኢንተርቪው ላይ በተደጋጋሚ ይጠየቃሉ። If you could change one thing in the world, if you could በዓለም ላይ አንድ ነገር መለወጥ ብትችል ማለት ነው። If you could change one thing in the world, what would it be? በዓለም ላይ አንድ ነገር መለወጥ ብትችል ምን ይሆናል? እሱ የምትለውጠው ነገር ምን ይሆናል? ምን መለወጥ ትፈልጋለህ ብለው ይጠይቃሉ ማለት ነው። ቀጥሎ Do you worry about the safety of the food you eat? Do you worry about the safety of the food you eat? ስለምትመገበው ምግብ ደህንነት ትጨነቃለህ ማለት ነው። ኦኬ ስለዚህ do you በዱ ነው የጀመረው ማለት ነው። ሴፍቲ ያው ደህንነት የምግብ ጤናማነት ማለት ነው። ኦኬ ታስባለህ ወይ ትጨነቃለህ ወይ ማለት ነው። የምትበላው ምግብ መርጠህ ነው ወይስ እንዴት ነው ለማለት ነው ማለት ነው። ኦኬ ስለዚህ ዛሬ እነኚህን ነበር የተለማመድነው። ኤክሰለንት ስቴይ ሴፍ። ተለማመዷቸው፣ ጻፏቸው፣ አንብቧቸው። እንዴት ነው ጥሩ አንባቢ መሆን ነው? እንዴት ነው ጥሩ ጻፊ ስፔሊንግ ማስተካከለው የምትሉ ሁሉ ፕሊስ እየጻፏቸው ተለማመዱ፣ እያነበባቸው ማለት ነው። ብዙ ነገር በዛው ትለማመዳላችሁ። ስለነበረን ጊዜ ደግሞ አመሰግናለሁ። በሌላ ትምህርት እንገናኛለን። ዛሬ በዚሁ እንጨርሳለን።